የኮምቦልቻ ከተማ አስተዳደር ከ130 ሚሊዮን ብር በላይ በሆነ ወጪ ትምህርት ቤቶችን አስገንብቶ አስመረቀ። በቀጣይ የትምህርት ግብአቶችን ለማሟላት እንደሚሰራ ነው የተገለጸው። ፊኒክስ አየለው። የኮምቦልቻ ከተማ አስተዳደር ከ130 ሚሊዮን ብር በላይ በሆነ ወጪ ትምህርት ቤቶችን ገንብቶ አስመርቋል። ከፌደራልና ከክልሉ መንግስት በተገኘ የገንዘብ ድጋፍ በከተማው 6 ትምህርት ቤቶች ተገንብተዋል። የትምህርት ቤቶቹ መገንባት ከዚህ ቀደም የነበረባቸውን ችግር እንደሚቀርፍላቸውና በዚህም ደስተኛ መሆናቸውን ያካባቢው ነዋሪዎች ተናግረዋል። በጣም ከፍተኛን ከነበረው አባራው ቢያንስ ለትራኮማም ለተለያዩ ጉንፋን ምናምን የተመሳሳይ በሽታዎች ያጋልጣቸው ነበር። አሁን ላይ ግን የስታንዳርዱን የተበቀ ትምህርት ቤት በመገንባቱ እጅግ በጣም ደስተኛ ናቸው። በጣም እድለኞችም ነን። ከዚህ በኋላ ያለው ትውልድ ራሱ እጅግ በጣም እድለኛ ነው ማለት ይሄን የመሰለ ትምህርት ቤት በቃ ኑ እዩኝ የሚል ትምህርት ቤት በመገንባቱ ማህበረሰቡም ተማሪውም እጅግ በጣም እድለኛ ነው። ለዚህ አካባቢ ማህበረሰብ በቃ አስፈላጊ የሆነ ትምህርት ቤት ነው የተገነባው። ወንበር ችግር ነበር። ቦታው ራሱ አቧራ ከመሆኑ አኳያ ድንጋይ ላይ መቀመጫ ነበር። አቧራው በጣም ይወል ነበር። እንደገና አርባ አርብ ሲሆን አርከፍክፈው ቅዳሜና እሁድን እንዲረጋ በሚል ይመረሩ ነበር። ማረብረቡ ራሱ ማለት ነው። ደስተኛ በጣም ከሚገባ በላይ 100% የተሟላ ሞራል አለኝ። አሁን ለአካባቢው ማህበረሰብም ለተማሪዎቹም ለመምህራኖቹም በአጠቃላይ በትምህርት ቤቱ አካባቢ ላሉ ማህበረሰቦች ለአመራሮቹም እጅግ በጣም ለስራው ውጤታማነት ያግዘናል ብዬ አስባለሁ። አንዱ እንግዲህ ትውልድ ላይ ከሚሰራባቸው ስራዎች አንዱ ትምህርት ቤት ነው እና ትምህርት ቤት ደግሞ በልዩ ሁኔታ አምሮና ተውቦ ለተማሪዎች ውብ ሆኖ መቅረቡ የመማር ማስተማሩንም ውጤታማ ያደርገዋል ብዬ አስባለሁ። ለትምህርት ቤቶቹ የመማሪያ ግብአቶችን ለማሟላት ከከተማ አስተዳደሩ ጋር በጋራ እየሰሩ እንደሚገኙ የተናገሩት ደግሞ የኮምቦልቻ ከተማ አስተዳደር ትምህርት መምሪያ ጽህፈት ቤት ኃላፊ አቶ መንግስቱ አበበ ናቸው። እነዚህ መማሪያ ክፍሎች በጣም ግዙፍ ናቸው። ሰፋፊ መማሪያ ክፍሎች ናቸው። ወንበር ያስፈልጋል። ሌሎች የቤተ ሙከራ የቤተ መጻሕፍት ቁሳቁሶች ሁሉ ያስፈልጋሉ። እነሱን እስካሁንም የጀመርነው ስራ አለ። በተለይ ወንበር አብዛኞቹ ላይ በክልሉ መንግስትም ድጋፍ ወንበር እያሟላን ያለ ነው። ቀሪ ግብአቶችን ደግሞ ማህበረሰቡንም ጭምር በማሳተፍ ከተማ አስተዳደሩም በጀት እየያዘ ጭምር ሙሉ በሙሉ ግብአታቸው ተሟልቶ ወደ ተሟላ መማር ማስተማር ስራ የሚገቡበት ሁኔታ ነው የሚኖረው። የኮምቦልቻ ከተማ ምክትል ከንቲባ ወንድወሰን ልሳነ ወርቅ በትምህርት ቤቶቹ ግንባታ ወቅት የማህበረሰቡ ተሳትፎ ከፍተኛ እንደነበር አስረድተው ላደረጉት ርብርብ ምስጋናቸውንም አቅርበዋል። የከተማ አስተዳደራችን ህዝብ ኮንትራክተሮች መጥተው በሰላማዊ መንገድ እንዲሰሩ ፍጹም ከተማችንን ሰላም በማድረግ ፕሮጀክቱ በታለመለት ጊዜ እንዲጠናቀቅ ላበረከተው ጸጥታውን በራሱ መንገድ ጠብቆ ከየትኛውም ወገን ከየትኛውም ጽንፈኛ ወገን ተከላክሎ ራሱን ለዚህ ቀን ስላደረሰ ከተማ አስተዳደር ህዝባችን እጅግ በጣም ማመስገን እንፈልጋለን። ትምህርት ቤቶቹ የሚያስፈልጓቸው ግብአቶች ተሟልቶላቸው በቅርቡ የመማር ማስተማር ስራቸውን እንደሚጀምሩም ተገልጿል።